بسم الله سي بسم الله وول ومنفس كدوس أحد واملاك أمين عند أملاك بهنا بأب بول بمنفس كدوسم سنة أمس بزشكن تماني الناتقادة يهنا مسراك أيو أباد يا أقو بارفة يهم كدوس كم أمن وادنتو الزمن بوهالا يتعلقو كستانتينوس لج بهنا بتعناشو كستانتينوس زمننا بكهادي وليوان الزمن بمسراك كالو قدامات بأندو قدام بقدل تتمدو نورا والنطوس كتغدل بوحالا بإرسو فانتا وندمو نقسا إرسوم آريو ساوي نبارا يتا أوت بيتو تشاتشون اندي كفتو حيمانو تاتشو يكنناون يم إمنانن أبيات كريستاناتنم اندي زاقو آريو ساويانن عززاتشو ودا كفاتشنا ودا تبلاشيش حيمانو تاتشوم مإمنانن بقداج اسكميقاو درس اندي واد رقو يهم ينقوسو تأزاز بميقا زواغر خلو درس يهم أبا ياقوب يهن بسماكيزي በመንፈስ ቅዱስ ፍቅር ሰዓትነት ልቡን አደደ ያን ጊዜም ተነስቶ ወደ ቁስጥንጥንያ ሄደ በመዕራብ በኩል የተነሱበትን ጣላቶቹን ሄዶ ለመውጋት ሲወጣ ንጉሱን አገኘው ይህ አባት ያዕቆብ በፊቱ ቆሞ ንጉስ ሆይ በጣላቶች ላይ እግዚአብሔር ይረዳህ ዘንድ ምእመናን እንዲጸልዩልህ አብያተ ክርስቲያናቸውን ክፈትላቸው ብዬ ለምንሃለሁ ይህን ካላደረክ ግን እግዚአብሔር ይጥላሃል ከጣላቶችህም ሸሽተ በእሳት ቃጠሎ ትሞታለህ አለው ንጉሱም ይዞ ለሚጠብቀው ወታደር በሰላምና በደህነት እስከመመለስ ጠብቀው ብሎ ሰጠው። ቅዱስ ያዕቆብም አንተ በደህና ከተመለስክ በእኔ አንደበት እግዚአብሔር አልተናገረም ማለት ነው አለው። ያን ጊዜም ቅዱሱን ይዘው ደብድበው አሰሩት። ንጉሱም ከሰራዊቱ ጋራ ወደ ጦርነት ሄደ። በረከሰች ጸሎታቸው አሮሳውያንም ምንም ቢራዱት ክብር ይግባውና ጌታችን በጠላቶቹ አንጻር ጣለው። እነሱም ጠላቶቹ እየተከተሉት ሸሽቶ ታንዲት አጸድ ውስጥ ገባ በዚያም በረከሰች ሃይማኖቱ ከመያምኑ ወገኖቹ ጋራ በእሳት አቃጠሉት የቀሩቱም ሰራዊት ሁሉ ሸሽተው ወደ ቁስጥንጥንያ ተመለሱ ይህንንም መልካም ዜና ሃይማኖታቸው ለቀና ምእመናን ተናገሩ የዚህ ጻድቅ አባት ያዕቆብ ትንቢቱ ተፈጸመ ከእስር ቤትም በክብር አወጡት ምእመናንም ከሃዲያንም በላዩ መንፈስ ቅዱስ እንዳደረበት ተረዱ ከአሮሳውያንም ብዙዎቹ የአባቶቻችን ሐዋርያት ወደ ሆነች ቅን ሃይማኖት ተመለሱ በዚህ አባተ ግርበታች ሰግደው ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋራ በመልኮቱ ትክክል እንደሆነ ታመኑ ከዚህም በኋላ ይህ አባት ወደ ቦታው ተመለሰ አርፎ የህይወትና የሰማዕትነት አክሊልን እስከ ተቀበለ ድረስ እንደ ቀድሞ በገድል ተጠምዶ ኖረ ለእግዚአብሔር ምስጋና ይሁን እኛንም በዚህ ጻድቅ ጸሎት ይማረን በረከቱም ከኛ ጋራ ትኑር ለዘላለም አሜን አርኬ ሰላም ለያዕቆብ በብሔረ ምስራቅ ዘአስተርአየ ከዊኖ በንጽህ ሶበ ሀበ እግዚአ ጸልየ ላዕለ ርዮሳዊ ንጉሰ ከመተነበየ እምገጸ ጽላእቱ ዘመንገለ አጸድጎየ ምስለ እሊአሁ እብረ በእሳት ጸየ በዘች ምለት የተመረጠ ኃይል ተጋዳይ አባብሶ ያረፈ የዚህ ቅዱስ አባቶቹ ክብር ይግባውና ጌታ ክርስቶስን የሚያመልኩና ትእዛዙን የሚጠብቁ ክርስቲያን ነበሩ። የአባቱም ስም ታግሃስቶስ ነው። እርሱም ከአንጾኪያ የቃው ገዢ ነበር። የእናቱም ስም ክሪስ ይባላል። እነርሱም ልጅ ሳይኖራቸው 17 ዓመት ኖሩ። ስለዚህም እጅግ እያዘኑ ክብር ይግባውና ወደ ጌታችን ይለምኑ ነበር። ከሌሊቶቹም በአንዲቱ ለታግሃቶስ ብርሃን የለበሰ ሰው ተገልጦለት እንዲህ አለው። የእግዚአብሔር ወዳጅ ሆይ ሰላም ላንተ ይሁን። እነሆ ጸሎትህ በእግዚአብሔር ዘንድ ተሰምቷል። ሚስትህም ወንድ ልጅን ትወልድልሃለች፣ ስሙንም ብሶይ ትለዋለች። እርሱም ለእግዚአብሔር የተመረጠ ዕቃ ይሆናል። እርሱም ደግሞ ክብር ይግባውና ለክርስቶስ ምስክር ይሆናል። ብዙ ስቃይና መከራም ተቀብሎ የሰማዕትነት አክሊል ይቀናጃል። ከእንቅልፉም ነቅቶ ራእይን እንዳየ ለሚስቱ ነገራት። ከጥቂት ቀኖችም በኋላ ጸንሳ ይህን ቅዱስ ሚያዝያ አንድ ቀን ወለደችው። ወቃትን ጥበብንና ፈሪሃ እግዚአብሔርን በማስተማር አሳደጉት። 7 ዓመት በሆነው ጊዜ ወደ አክሚም ዮሴፍ ወደሚባል አንድ አረጋዊ መምህር ላኩት። በዚያም እየተማረ ከወንድሙ ጴጥሮስ ጋራ በጸሎትና በጾም ተጠምዶ ድንቆች ታምራትን ያደረገ ኖረ። ከዚህም በኋላ 27 ዓመት በሆነው ጊዜ የሰኢድ መኮንን ወዳለበት ወደ ቃው ከተማ መጣ። እርሱም ክርስቲያኖችን ያሳደደ እርሳቸው ይገድል ነበር። ያን ጊዜ ምክፎች ሰዎች ወደ መኮንኑ መጥተው ለቃለህ የማይታዘዙና ለአማልክት መስገድም እንቢ የሚሉ ሁለት ዲያቆናት አሉ ብለው እኚህ የከበሩ አባ ብሶይንና አባ ጴጥሮስን ከሰሷቸው።
በዚያን ጊዜም እንዲያቀርቧቸው አዘዘና አቅርበው በፊቱ አቁሟቸው ስለ ሥራቸው መረመራቸው ክርስቲያን እንደሆኑም ከቃላቸው ሰምቶ እንዲያስሯቸው አዘዘ። ከሦስት ወር በኋላ የእግዚአብሔር መልአክ ተገልጦላቸው እኔ የምሥራች የምናገር ገብርኤል ረዳችሁና እነግራችሁ ዘንድ ወደ እናንተ እግዚአብሔር ላከኝ ስም አጠራራችሁና መታሰቢያችሁ ለዘላለም ይኖር ዘንድ አለውና አላቸው። አንተም ወዳጄ ብሶ ሆይ ታላቅ ተጋድሎ አንተን ይጠብቅሃል። ወደ እስክንድሪያ ከተማ ሊሰዱህ አላቸው። ከዚያም ወደ አንጾኪያ ወስደው በዚያ የምስክርነት ገድል ይፈጸማል። ከዚህም በኋላ መኮንኑ ከወህኒ ቤት አውጥቶ ለጣዖት እንዲሰግድ አስገደደው። እምቢ ባለውም ጊዜ ከባላ ላይ አውጥተው በግንድ ውስጥ እጅግ እንዲጨምቁት ወታደሮችን አዘዘ። በዚያንም ጊዜ የመላእክት አለቃ ቅዱስ ገብርኤል ወረደ፣ ግንዱን ሰብሮ ቅዱስ ብሶይን በመዳሰስ አዳነው። ከዚያም ወደ ወህኒ ቤት ጨመሩት። በዚያም ብዙ በሽተኞችን ፈወሳቸው። ዳግመኛም እንዲህ አዘዘ፣ ከወህኒ ቤት አውጥተው በመርከብ ሆድ ውስጥ አስገብተው አንገቱን በብረት ሰንሰለት እጆቹንና እግሮቹንም እንዲሁ በብረት ማሰሪያ እንዲያስሩት እንጀራና ውሃ እንዳይሰጡት አዘዘ። እንደዚህም ሆኖ 10 ቀን ኖረ። ከዚህም በኋላ አውጥቶ በፊቱ አቁሞ ለአማልክቶቼ ስገድ አለው። እምቢም ባለውም ጊዜ ደሙ እንደ ውሃ እስከሚፈስ ከባላ ግንድ ላይ አውጥተው አጥብቀው እንዲጨምቁት 2ኛ አዘዘ። እንዲሁም በእርሱ ላይ አድርገው በወህኒ ቤት አሰሩት። የእግዚአብሔር መልአክ ገብርኤልም ተገለጠለትና አይዞህ፣ መልካም ገድልህን እስከምትፈጽም እኔ ከአንተ ጋር እኖራለሁና አትፍራ አለው። ከዚህም በኋላ ወደ እስክንድሪያ ወደ ቁልቁልያኖስ መኮንን ሰደዱት። እርሱም ስለ ሥራው ሁሉ መረመረውና ሐዋሳቱ ተቆራርጦ እስከሚወርቅ ድረስ ይደበደቡት ዘንድ አዘዘ። 2ኛም ዘይትን አፍልተው በጆሮው በአፉና በደረቱ ላይ እንዲያፈሱ ጎኖቹንም በእሳት መብራት እንዲያቃጥሉ አዘዘ። ደግሞም በእሳት የጋሉ የብረት ችንካሮችን አምጥተው በዓይኖቹ ውስጥ አደረጓቸው። 2ኛም የእጆቹንና የእግሮቹን ስሮች ሐዋሳቶችንም ሁሉ እንዲነቅሉ አዘዘ። ይህንንም ሁሉ አደረጉበት። በዚያንም ጊዜ የመላእክት አለቃ ቅዱስ ገብርኤል መጥቶ ሐዋሳቱን ሁሉ ፈወሰው። ከዚህም በኋላ አንጾኪያ ከተማ አደረሱትና ወደ ንጉሥ ዲዮቅልጥያኖስም አቀረቡት። እርሱም በእሳት ባፈሉት በወይን በሙጫ ድፍድፍ በማቃጠል አሰቃየው። ከዚያም የመላእክት አለቃ ቅዱስ ገብርኤል አዳነው። ዳግመኛም በአንገቱ ከባድ ድንጋይ በሰንሰለት አስረው ወደ ባህር አንከባለለው። ግማሽ ሥጋውን እንዲያሰጥሙ ግማሹን ግን እንዳያሰጥሙ አዘዘ። እነርሱም በባህሩ ዳር ታላቅ ምሰሶ ተከሉ። በዚያም እንዳዘዛቸው አድርገው አስረው ተዉት። በዚህ ሥቃይም ከቀኑ እስከ 7 ሰዓት ዋለ። ያን ጊዜም የመላእክት አለቃ ቅዱስ ገብርኤል ፈቶ አወጣው፣ እንደ ቀድሞም ጤነኛ አደረገው። ንጉሡም አይቶ አደነቀ። ሰያፊውንም ፈጥኖ አንገቱን እንዲቆርጥ አዘዘው። ያን ጊዜም አንገቱን ቆርጦ በባህር ዳር ከምድር ላይ ጣለው። ሥጋውንም አንስቶ ከቁርበት በተሰራ ጋን ውስጥ ጨመረው። ሥጋውም ከራሱ ጋር ተገናኘና እንዳልተቆረጠ ሆነ። ጋኑም በ20 ቀን እስክንድሪያ እስከሚደርስ ድረስ ሰው ሳይሸከመው ብቻውን የሚጓዝ ሆነ። የቦሃ አገር ሰዎችም በሰሙ ጊዜ መጡ። ተሸክመውም በቦሃ አገር ካለው ቤቱ ውስጥ አስገብተው ከወንድሙ ጴጥሮስ ጋር አቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለብሶይ ዘምድረ ቦሃ ሀገሩ እለ አውፅሁ በመጥባህት አስራወ እዴሁ ወእግሩ ላእሌሁ ዳግመ እንዘ ይትእየሩ መንፈቀ ስጋሁ ውስተ ባህር ወገሩ ወመንፈቆ ስኢረድ ዲበ አምድ አሰሩ። በዚችም ዕለት ደግሞ ቅዱስ ቢፋሞን ምስክር ሆነ። ይህ ቅዱስ ለዮሐንስ ዘሐራቅሊ የእናቱ ወንድም ልጅ ነበር። ዮሐንስም ታስሮ ሳለ ያገለግለው ነበር። ዮሐንስም ገድሉን በፈጸመ ጊዜ ሥጋውን ገነዙ። በበድኑም ላይም እንዲህ ብሎ አለቀሰ፣ ከእግዚአብሔር የተለየው ሁኜ ብቻዬን እንዴት ትተውኛለህ? ከቅዱስ ዮሐንስ ሥጋ እንዲህ የሚል ቃል ወጣ፣ ወዳጄ ቢፋሞን ከእኔ ጋር መኖርን ከፈለግ ፈጥነህ ወደ መኮንኑ ሂደህ ክብር ይግባውና በክርስቶስ ታመን፣ ነገም ወደ እኔ ትመጣለህ። ይህንንም ሰምቶ የዮሐንስን ሥጋውን ቀበረ። ከዚህም በኋላ ወደ መኮንኑ ሄደ። ክብር ይግባውና በጌታችን ኢየሱስ ክርስቶስ እየታመነ የረከሱ ጣዖታቱን ሰደበ። መኮንኑም ጽኑ ሥቃይን አሰቃየው። ከዚህም በኋላ ራሱን በሰይፍ ቆረጠ። የምስክርነትንም አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ደግሞ የመርቆሬዎስና
يمكارس يساكننا يقبلون يرفتها جو متاسبيانو يابلار يوسف يمسكرناتو متاسبيانو إغزيابير بسألوتها جو يمارن لزلال ممامين بزي چملت دقمو قدوس مكارس مسغانا يقبوننا بغي تاچنسم بباهر وسط بمستم عرفة بركتو كنيا غراتنور لزلال ممامين عركي سلام لك مكارس هروية بأنت كرستوس زموتك بستمتماي ام ارد عنسة ولا تبكاي نعا نعا كابيس راي اسم افكد لتأي بأسي دوي بزيج ملت حيمانة ويسننا مقبار ويقننا كرستوس ياد ربات يمنكو سايت يكدس مارتا يرفتو متاسبيانو بسدة تسار لجم عرفتشنا بتر راوست تقبرج بركتوا كنيا غرايهون لزلال ممامين عركي سلام بل انزا احاوز لسانه لمفكاري تنقج مارتا لباسي تكرستوس منه عامك السفوا تكهاد إيسوسها مدهنه مواعات بتأقست وإيان كرت إركانه بركة ذاتي قدست يهالو مثلينه عاونا زبا سمايات باتاتشن هوي بسمايات متنور سميه كدس منقست تمتا قادة بسماين دهونج ديوم بمدرتون إلا تنجراتشن انستنزاري بدلاتشن نميكروبالن ኛሜ በደሉን ንከርንደም እንል አቤቱ ደፍተና ማጣቀባን ከክፉሉ አድነን እንጂ መንግስት ያንተናትና ኃይል ክብር ምስጋና ለዘላለም አሜን መቤታችን ቅድስት ድንግል ማርያም ሆይ በመላእኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለም አሜን።